ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? የ7ኛ ክፍል ኬሚስትሪ ዩኒት 2 ፓርት 2 ነው ማለት ነው። ፓርት 1 እንግዲህ ከዚህ ቀደም በሚገባ ተወያይተንበታል። ይህ ፓርት 2 ነው። እንግዲህ ክቡራን የዚህ ቻናል ተከታታዮች ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ጋብዛለሁ ማለት ነው። ወደ ዕለቱ ትምህርት አልፋለሁ። የዛሬው ቶፒካችን ቼንጅ አራውንድ አስ የሚል ይሆናል ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋበዝኩ። ቀጥታ ወደ ቪዲዮ እናልፋለን። substance in our environment continuously undergo change። እንግዲህ ሰብስታንሶች በኤንቫይሮንመንታችን ወይ በአካባቢያችን ኦልዌይስ ምን አለ ቼንጅ ያካሂዳሉ ወይም ለውጥ አለ ማለት ነው። ለምሳሌ the decay of plants, animals, burning of gasoline, evaporation of lakes and sea, and the melting of snow are some of the changes that occur in our environment. Okay, ስለዚህ በአካባቢያችን ላይ ከሚከሰቱ ቼንጆች መካከል እነዚህ እንደ ምሳሌ የተጠቀሱ ናቸው ማለት ነው። so most of the changes in substance can be classified into two, that is physical change and chemical change ብለን በሁለት እንከፍለዋለን ማለት ነው። so የመጀመሪያው እንግዲህ physical change ነው። change that do not alert the composition of substance are called physical change እንለዋለን። physical change ያ ማለት ኮምፖዚሽኑን አፌክት የሚያደርገው ከሆነ this kind of change is known as physical change ይባላል ማለት ነው። in physical change the original substance can be recovered or the change can easily be reversed to the original one። ምን ማለት ነው? ቼንጅ ይካሄዳል። ያንን ቼንጅ በቀላሉ ወደ ኦሪጂናል ሰብስታንሱ መመለስ ከቻል this kind of change is known as physical change እንለዋለን ማለት ነው። this is because in all these changes new substance with new property are not formed። በፊዚካል ቼንጅ ጊዜ new substanceም create አይደረግም፣ new propertyም produce አይደረግም ማለት ነው። so in other words the same original substance are observed before and after the change. so በፊዚካል ቼንጅ ጊዜ ምንድነው ያለው? ቢፎርም አፍተርም ቼንጅ ላይ ቢፎር ኤንድ አፍተር ቼንጅ ያለው ነገር ተመሳሳይ ነው ማለት ነው። ምንድነው ብዙ ጊዜ የሚከሰተው? ሼፑን እና ሳይዙ ነው ቼንጅ የሚሆነው ብዙ ጊዜ፣ እንዲሁም ካለሩ፣ ስቴቱ እና መሰል ነገሮች ናቸው ቼንጅ የሚሆኑት ማለት ነው። ለማንኛውም በሶስት ይከፍለዋል ፊዚካል ቼንጅ። ያ ማለት ቼንጅ ኦፍ ስቴት፣ ሶሉሽን ኦር ዲዞልቪንግ ኤንድ ሜካኒካል ቼንጅ ብለን በሶስት እንከፍላቸዋለን ማለት ነው። those are types of physical change የምንላቸው ናቸው ማለት ነው። the first one is change of state. we know that matter exists in three physical states so far. okay, ሶስት አይነት ፊዚካል ስቴቶች ናቸው ያሉት። እንግዲህ ማተር በሶስት ስቴት ነው ኤግዚስት የሚያደርገው። የመጀመሪያው ሶሊድ ነው፣ ቀጣይ ሊኩዊድ አለ፣ ከዛ ጋዜስ ስቴት አለ። by varying the temperature the substance can be changed from one physical state to another. okay, አሁን እንግዲህ ቴምፕሬቸርን ቫሪ በማድረግ አይዘር ኢንክሪዝ ኦር ዲክሪዝ በማድረግ ምን እናደርጋለን ማለት ነው? ስቴቱን ቼንጅ እናደርጋለን። ከሶሊድ ወደ ሊኩዊድ፣ ሊኩዊድን ወደ ጋዝ፣ ጋዝን ወደ ሶሊድ ወይም ጋዝን ወደ ሊኩዊድ ቼንጅ ማድረግ እንችላለን ማለት ነው by varying the temperature ማለት ነው። so such type of change is a physical change. let us take an example. ዋተርን እንውሰድ። water exists in solid, that is ice ወይም በረዶ በሶሊድ ስቴት ነው። ሊኩዊድ ዋተር ራሱ አለን የምንጠቀመው ውሃ ማለት ነው፣ ዴይሊ ላይፍ ላይ የምንጠቀመው ውሃ። and ጋዜስ ስቴት አለ። ጋዜስ ስቴት ማለት እንግዲህ ስቲም የምንለው ማለት ነው። when ice heated it melts to liquid water and on further heating the water becomes steam. አሁን እንግዲህ አይስን ወይም በረዶን ከፍተኛ ሆነ ሙቀትና እንትን ስንለው ሜልት ያደርግና ወደ ሊኩዊድ ዋተር፣ ሊኩዊድ ዋተርን ደግሞ በከፍተኛ ሙቀት ወደ ጋዝ ወይም ወደ ስቲም እንቀይረዋለን ማለት ነው። ሊኩዊድ ዋተር looks different from ice or steam, but the composition or identity of the original substance does not change because it is still water.
whatever it is state is. Consider the following change of state of water. ለምሳሌ ይሄን ስቴት ተመልከቱት የዋተርን change of state እንዴት እንደሚካሄድ። ለምሳሌ እዚህ ላይ solid አለ that is ice፣ እዚህ ላይ liquid አለ liquid water and gas አለ steam ማለት ነው። so ወደዚህ ስንሄድ ሂት እያደረግን ነው የምንሄድ ወደ right direction ስንሄድ፣ ወደ left ደግሞ cool እያደረግን ወይም ሂትን እየቀነስን እንመጣለን ማለት ነው። By heating or cooling water, it's possible to convert liquid water in either direction. This change of state indicates that the change is reversible. ነው reversible ማለት አንዱን ፎርም ወደ ሌላ ፎርም በቀላሉ ቼንጅ ማድረግ እንችላለን ማለት ነው። እንግዲህ ለምሳሌ ተመልከቱ እዚህ ላይ በረዶ አለን፣ እዚህ ሊኩዊድ ዋተር አለን፣ እዚህ ላይ ስቲም አለን። በረዶን ወደ ውሃ ለመቀየር ወደ ፈሳሽ ውሃ ለመቀየር ሜልት ማድረግ ነው። ወደዚህ ሊኩዊድ ዋተርን ደግሞ ወደ አይስ ለመቀየር ፍሪዝ ማድረግ ነው። ኦኬ and liquid waterን ደግሞ ከስቲም ጋር ያለውን ልውውጥ ስናይ liquid water ወደ ስቲም ለመቀየር ቦይል እናደርገዋለን። ቦይሊንግ ማለት ነው ፕሮሰሱ። ስቲምን ደግሞ ወደ ዋተር ለመቀየር ኮንደንሴሽን የሚባል ፕሮሰስ እንጠቀማለን ማለት ነው። እንግዲህ እስካሁን ያየነው ይሄ የመጀመሪያው የፊዚካል ቼንጅ ታይፕ ነው ማለት ነው። that is change of state ማለት ነው። and second solution or dissolving substance እንለዋለን። The process of dissolving substance in water to form solution is a physical change ነው። solution form ስናደርግም physical change ነው። ምክንያቱም ኬሚካል የሆነ composition change የለም ማለት ነው እዚህ ላይ። For example, when a common salt or table salt is dissolved in water, a clear salt solution is formed. አሁን እንግዲህ ጨውን በውሃ ብናሟሟው salt solution ይፈጠራል። If this mixture is heated, the water is evaporated. Okay, and the original salt remain as a residue. Thus, in the process of dissolution, no new substance are formed. ይኸው እንግዲህ መጀመሪያ ጨውን በውሃ ማሟ ነው የጨው ሶሉሽን ተፈጠረ። ከተፈጠረ በኋላ ደግሞ ወደ ኦሪጂናል ሰብስታንሱ ለመቀየር ኢቫፖሬት አደረግነው። ውሃው ኢቫፖሬት ስናደርገው ኦሪጂናል ሳልቱን አገኘን። እንደዚህ ስናደርግ ይሄን ሁላ ፕሮሰስ ስናደርግ ግን ኒው ሰብስታንስ ክሬት አልተደረገም ወይም ፕሮዲዩስ አልተደረገም ማለት ነው። ይሄንን ነው እንግዲህ ፊዚካል ቼንጅ የምንለው። ሌላው ደግሞ ሜካኒካል ቼንጅ ያለን እዚህ ላይ ሜካኒካል ቼንጅስ brought about by breaking, hammering, powdering, tearing and cutting of substance are physical change. Mechanical change involves changing the size and shape of the material. ኦኬ ስለዚህ ሜካኒካል ቼንጅ ላይ ምንድን ያለ ሳይዙን እና ሼፑን ነው የምንቀይረው። ለምሳሌ ብሬክ ስናደርግ ስንሰብር ሳይዙ ሼፑ ይቀየራል። ሃመር ስናደርገው ፓውደር ስናደርገው እንደዛው። ለምሳሌ ፓውደር ቾክን ይውት ፓውደሪንግ ቾክን ፓውደር ስናደርገው ወደ ዱቄትነት ሲቀየረው ምን ሆነ ማለት ነው? ሳይዙ ምን አለ? ሳይዙ ሼፑም ተቀየረ ማለት ነው። ኦኬ So the other topic is characteristics of physical change. What are the characteristics of physical change? Physical change ላይ ያሉ ባህሪያት ምንድናቸው? It is a change in physical property of substance. እንግዲህ physical change የፊዚካል ፕሮፐርቲ ለውጣት ነው። No new substance is formed or produced during physical change. And no change the change is easy to reverse. Okay? ቼንጅ ለመመለስ ወደ ኦሪጂናል እንትኑ ለመመለስ በጣም ኢዚ ነው። and no change in mass of a substance is involved. that means እንግዲህ ማስ ቼንጅ ያደርግ በፊዚካል ቼንጅ ጊዜ ማስ ቼንጅ ያደርግ ማለት ነው። ኦኬ Next, no change in composition occur. Composition change occur አያደርግም because composition change አለ ማለት chemical change እንጂ physical change አይደለም። And finally, change energy change or heat change are not necessarily involved. Any heat change ወይም any energy change የለም ማለት ነው እንግዲህ በphysical change ጊዜ። And the next types of change is chemical change. And if a piece of paper is burned in an air, two observable products are formed. እንግዲህ ፔፐርን እናቃጥል then ምን እናያለን? ሁለት ነገር የመጀመሪያው አሽ ወይም አመድ እናያለን። ኔክስት ስሞክ ወይም ጭስ እናያለን ማለት ነው። The substance have different property and composition from the original material.
እንደምናውቀው እንግዲህ ስሞክ እና አሽ ከፔፐሩ ጋር ምንም አይነት የሚያገናኘው ባህሪ የለውም፣ ፕሮፐርቲ የለውም፣ ኮምፖዚሽኑም የተለያየ ነው ማለት ነው። ሶ አፍተር በርኒንግ the composition of the sample is changed because it is no longer exist as a paper. Okay, such types of change results in the formation of new substance with a new property and composition is known as chemical change. እንግዲህ አዲስ ባህሪ እና አዲስ ኮምፖዚሽን የሚያመጣ ከሆነ that type of change is known as chemical change እንለዋለን ማለት ነው። A chemical change is a chemical property of a substance. Physical change physical property ካልነው chemical change ደግሞ chemical change of substance እንለዋለን ማለት ነው። The change is generally difficult to reverse. መመለስ ከባድ ነው። አሁን በኬሚካል ቼንጅ ጊዜ ወደ ኦሪጂናል ሰብስታንሱ መቀየር it is difficult. Some common examples of chemical change involves digestion of food, growth of plants, burning of wood, rusting of iron, decaying of wood, and exploding of gunpowder. እነዚህ grouped under chemical change ውስጥ ይመደባሉ ማለት ነው። እንግዲህ ሌላው what are the characteristics of chemical change? chemical change ልክ እንደ physical change ራሱን የቻሉ ካራክተሪስቲኮች አሉ። የመጀመሪያው new substance will with a new property are formed. አዲስ ሰብስታንስ ከአዲስ ባህሪ ጋር ይፈጠራል። it is a change in the chemical property of a substance. እንግዲህ chemical change ከchemical property ጋር ሪሌት ያደረገ ነው። it is a change in the composition of a substance involved. ያ ማለት new substance ክሬት ተደረገ ማለት composition change ያለ ማለት ነው በሌላ ቋንቋ። and it is difficult to reverse the change. ማለት ወደ ኦሪጂናል ሰብስታንሱ መመለስ ዲፊካልት ነው። a change in the mass of a substance is involved. ያ ማለት ማስ ቼንጅ ያደርጋል። ያ ማለት ለምሳሌ ቅድሙን ፔፐር ስናይ ፔፐሩ ወደ አሽ እና ወደ ስሞክ ተቀይሯል። በስሞክ አማካኝነት ወጥቶ የተወሰነ ማስ ሉዝ አደረግን ማለት ነው። ስለዚህ ማስ ቼንጅ አድርጓል ማለት ነው። ሌላኛው ደግሞ ሂት ኢነርጂ ወይም ኢነርጂ ቼንጅ ኢንቮልቭ ያደርጋል ማለት ነው። አሁን ቅድም በሚቃጠልበት ጊዜ ሂት ኢነርጂ ፕሮዲዩስ ተደርጓል ማለት ነው። ኦኬ ሶ those are the characteristics of chemical change. and እዚህ ላይ እንግዲህ እንደምታዩት ብዙ ኤክስፐሪመንቶች አሉ ላብራቶሪ ውስጥ የሚሰሩ ናቸው። and the next topic is separation of mixture and its application. How to separate a mixture? How to separate? እንዴት አድርገን separate ማድረግ እንችላለን? Most of the substance around us exist in the form of mixture. ብዙ ሰብስታንሶች እንግዲህ በአካባቢያችን ያሉ ሰብስታንሶች በሚክስቸር ፎርም የተቀመጡ። however this mixture can be separated into a pure substance using various separation technique. ብዙ separation ቴክኒኮችን ተጠቅመን separate ማድረግ እንችላለን። the method used to separate mixture are mainly physical process. በፊዚካል ፕሮሰስ ነው እንግዲህ ሚክስቸርን ስንዋራ ሚክስቸር ላይ ኬሚካል ኮምፖዚሽን ቼንጅ የለም ወይም ኒው ፕሮፐርቲ አይፈጠርም። በሚክስቸር ጊዜ ወይም ኒው ኮምፖዚሽን አይፈጠርም። ያ ማለት ፊዚካል ቼንጅ ነው ውስጥ ያለ ማለት ነው። ሶ ፊዚካል ቼንጅ ካለ በፊዚካል ፕሮሰስ ነው ማለት ነው ሰፓሬት የምናደርገው። this is because substance in a mixture are physically combined, not chemically combined. Some of the methods used to separate mixtures are filtration, evaporation, magnetic separation, decantation, and distillation. እንግዲህ እዚህ ላይ ማትነን፣ ማጣራት፣ ማጥለል ኦኬ እነዚህን ቴክኒኮች ይዟል ማለት ነው። እንግዲህ ሰፓሬት ስናደርግ ሚክስቸር ማለት ነው። note that methods for separation of mixture into their component depends on the difference in በምን ዲፈረንስ ዲፔንድ ሆነን ነው ማለት ነው። በደንሲቲ፣ በሜልቲንግ ፖይንት፣ በቦይሊንግ ፖይንት፣ በሶላቢሊቲ በእነዚህ ነገሮች ዲፔንድ ሆነን ምን እንላለን ማለት ነው ሰፓሬት እናደርጋለን ማለት ነው። the most important separation technique for a given mixture depends on እንግዲህ the most important separation technique የምንላቸው ዲፔንድ የሚሆነው አንደኛ በታይፕስ ኦፍ ሚክስቸር እንግዲህ ሁለት አይነት ሚክስቸር አለ ብለናል። that is homogeneous mixture and heterogeneous mixture አለ ብለናል። and which substance in a mixture we are more interested in በእነዚህ two በሁለት ክራይቴሪያዎች ዲፔንድ ይሆናል ማለት ነው እንግዲህ separation ቴክኒካችን። okay for example in a mixture of salt solution if we need to separate only the salt, evaporation can be used, but to get both salt and water separately distillation process is applied.
አሁን እንግዲህ ሳልቱን ብቻ ተሆነ የምንፈልገው ውሃውን ማንፈልገው ከሆነ ምን እንጠቀማለን? ኢቫፖሬሽን ማትነን ማለት ሲልተን ምንድነው የሚደረገው? ውሃው የትም ይሄዳል ማለት ወደ ኤንቫይሮንመንቱ ይሄዳል፣ ጨው ብቻውን ይቀራል ማለት ነው። ሁለቱንም የምንፈልግ ከሆነ ውሃውንም ሳልቱንም የምንፈልግ ከሆነ ግን ምን እንጠቀማለን? ዲስቲሌሽን የተባለ ፕሮሰስ እንጠቀማለን ማለት ነው። So we will discuss some of the methods that are used to separate a component of solid composition, solid liquid mixture ማለት ነው። solid mixture, solid liquid mixture and liquid mixture እነዚህን እንግዲህ ሰፓሬት ለማድረግ የምንጠቀምባቸው ቴክኒኮች የመጀመሪያው magnetic separation is used to separate magnetic and non-magnetic substance in the mixture. ሚክስቸሩ ለምሳሌ magnetic substance እና non-magnetic substanceዎችን ከያዘ ማግኔትን በመጠቀም ሰፓሬት ማድረግ ይቻላል ማለት ነው። If you bring magnet close to the heterogeneous mixture, the magnetic components are attracted by the magnet and easily attached to it. Okay. For example, if sand is mixed with iron fillings, the mixture is heterogeneous. ሚክስቸሩ እንግዲህ ሄትሮጂኒየስ ነው። ያ ማለት ሳንዱንና አይረን ፊሊንጉን ማየት እንችላለን። So to separate the iron filling from the sand, you can use magnet እንጠቀምና ማግኔቱን አትራክት ያደርገዋል አይረን ፊሊንጉን ማለት ነው። አታች ያደርግና ሰፓሬት እናደርገዋለን ማለት ነው። So a mixture of iron filling and sulfur is also separated using this method. ያ ማለት አይረን ፊሊንጉ magnetic property ያለው whereas sulfur ደግሞ non magnetic ነው ማለት ነው። እዚህ ላይ እንደምታዩት እንግዲህ ይሄ ማግኔት ነው። በማግኔት እስካሁን ያየነውን ነገር ሰፓሬት ማድረግ ማግኔቲክ እና ነን ማግኔቲክ ማቴሪያሎች አንድ ላይ ሲቀላቀሉ ማግኔት በማስጠጋት ማግኔቲክ ማቴሪያሉን በማግኔት አትራክት በማድረግ መለያየት መቻል ማለት ነው። and the next type is distillation ወይም ማጥለል የምንለው ነው። ደግሞ እንግዲህ ማጥለል እዚህ ላይ ስዕሉ ላይ እንደምትረዱት በጀበና ቡና እየቀዳ ነው እንግዲህ እስከ አተላው እንዳይቀዳ አተላው ስር እንዲቀል የሚፈለገው የሚጠጣው ፓርት ብቻ ስለሆነ አጥልለን ነው የምንቀዳው። ይሄ ምን እንለዋለን? ዲካንቴሽን እንለዋለን ማለት ነው። ዲካንቴሽን This method of separation is used when one component of a mixture is liquid and the other one is an insoluble solid denser than the liquid component. አሁን አንደኛው ሶሊድ ነው ግን ኢንሶሉብል ነው የማይሟሟ ማለት ነው። አንደኛው ደግሞ ሊኩዊድ ነው። ስለዚህ ምን ይሆናል? ሶሊዱ እስር ላይ ይቀመጣል፣ ሊኩዊዱ ከላይ ይሆናል ማለት ነው። ለምሳሌ ሳንድና ዋተር ብንወስድ በዲካንቴሽን ሰፓሬት ማድረግ እንችላለን ወይም በማጥለል። ያ ማለት ሳንዱ ደንስ ስለሆነ ከስር ነው የሚቀመጠው። ዋተሩ ደግሞ ለስ ደንሰር ስለሆነ ከላይ ይሆንና በቀላሉ ፌዝ ይፈጥራል። ያ ማለት ፌዝ ማለት ሁለት የተለያየ ድንበር ያበጃል ማለት ነው። ለምሳሌ ይሄን እንደምታዩት ነው። አሁን ይሄ ሳንዱ ከስር አለ፣ ዋተሩ ከላይ አለ፣ በቀላሉ ማጥለል ይቻላል ማለት ነው። During the decantation process, first the mixture is allowed to stand in a beaker for some time. ቤከር ላይ እንዲቀመጥ እናደርገዋለን ቅልቅሉ ማለት ነው ወይም ሚክስቸሩ። The insoluble solid settle down to the bottom of the beaker. ሶሊዱ ከስር ይቀመጥልናል። This is called segmentation ይባላል። segmentation ማለት መደለል ወይም ደለል ነገር ማበጀት ማለት ነው ወይም ደለል መስራት ማለት ነው። ስለዚህ ከስር ይቀመጣል፣ ከላይ ውሃ ይሆናል። Okay. The liquid above the solid can be poured carefully into the other beaker as shown in this figure. So this method is known as decantation እንለዋለን ማለት ነው። እንግዲህ ይሄ ሜተድ decantation process is also used to separate two immiscible liquid like oil እና water ሁለት የማይቀላቀሉ ሚክስ ሊሆኑ የማይችሉ ሊኩዊዶችንም ሰፓሬት ማድረግ እንችላለን ማለት ነው። immiscible liquid do not mix and thus they form two layers. Mixture of oil and water can be separated using separator funnelን በመጠቀም ሰፓሬት ማድረግ እንችላለን ይለናል። When the mixture is poured into separatory funnel, the oil and the water separate into two distinct layers. Okay. አሁን እዚህ ላይ እንደምታዩት ዘይቱ ከላይ ተቀምጧል፣ ውሃው ከስር ተቀምጧል። ለምን እንደዚህ ሆነ ካላችሁ water is more denser than oil. density ወይም ፍክታን ስንወስድ የውሃ density ከፍ ያለ ነው ከዘይት አንፃር። ስለዚህ ዘይቱ ከላይ ይሆናል፣ ውሃው ከስር ይሆንና ውሃው ፈሶ ሲያልቅ ፋናሏን እንዘጋትና ዘይቱ ከላይ ይቀርልናል ማለት ነው። And the third type is filtration. Filtration is a method used to separate the component of a mixture containing insoluble solid and liquid.
ኢንሶሉብል የሆነ ሶሊድ እና ሊኩዊድን ሲይዝ አሁንም የሜትድ ተጠቅመን ሰፓሬት ማድረግ እንችላለን ማለት ነው። when a mixture of solid and liquid is poured into a filtering material, the liquid passes through it and the solid retained. ስለዚህ ፊልተር ስንጠቀም ሊኩዊዱ ያልፋል፣ ሶሊዱ ከላይ ይቀራል ማለት ነው። ለምሳሌ የምንጠጣውን ውሃ ለምሳሌ ውሃ ማጣሪያ የሚባል አለ። በዛ ስናደርገው ንጹህ ውሃ ይወርዳል፣ ቆሸሽ ያለው ነገር ከላይ እንዲቀር እናደርገዋለን ማለት ነው። እና እዚህ ላይ ፊልተር ፔፐርን በማዘጋጀት ኤክስፐሪመንት መስራት ይቻላል። የምታዩት ይሄ ወረቀት ፊልተር ፔፐር እየሰራ ነው። ከዛ ምን አደረገው እዚህ ላይ በፍላስክ ከላይ አስቀመጠ። ከዛስ ይሄ ሜክስቸር አለ። ሜክስቸሩን እዚህ ላይ ሲያደርገው ንጹህ ውሃ ከሆነ ለምሳሌ ሚክስ የተደረገው ውሃው ወደ ታች ይወርዳል፣ ሶሊዱ ፓርት ላይ ይቀራል ማለት ነው። so a filter paper has a lot of fine holes that allow only the liquid to pass through but not the solid particle. The liquid which pass through the filter paper is called filtrate ይባላል። እንግዲህ ፊልትሬት ማለት ሊኩዊዱ ነው ያለፈው ውሃው ወይም ፈሳሹ ምን እንለዋለን? ፊልትሬት እንለዋለን። the solid which remains on the filter paper is known as residue ይባላል። residue ማለት ውጋጅ ወይም የቀረው ቆሻሻው ፓርት ማለት ነው፣ የማንፈልገው ፓርት ማለት ነው። እንግዲህ አሁን ውሃ ስናጠል ለምሳሌ ቆሻሻን ውሃ የማንፈልገው ቆሻሻው ፓርት residue ስንለው የተጣራው ውሃ ደግሞ ፊልትሬት እንለዋለን ማለት ነው። ሶ በወረቀትም ፊልትሬሽን ማዘጋጀት እንችላለን እና የምንፈልገውን ድብልቅ መለያየት እንችላለን ማለት ነው። ኦኬ ስለዚህ እዚህ ላይ ምን ይላል? ለምሳሌ ታፕ ዋተርን ልክ የቆሸሸ ውሃ ወይም ጉሽ ውሃ ቢሆን ያንን ውሃ አጣርተን ለመጠጣት ተፈለግ ፊልትሬሽን ሜተድን ብንጠቀም ጥሩ ነው ማለት ነው። ወይም ያንን ሜተድ እንጠቀማለን ይለናል እንግዲህ እዚህ ላይ and the fourth is evaporation ማለት ነው a method used to separate a soluble solid from liquid in a solution. ሶሊብል የሆነን ሶሊድ ከሊኩዊድ ለመለየት ለምሳሌ ሲዋተር አለ። ሲዋተር ማለት ባጭሩ ሳልት የያዘ ማለት ነው። ሲዋተር when it is heated an evaporation dish on the evaporating dish ላይ ሂት ስናደርገው the level of the liquid slow decrease ያደርጋል፣ ሊኩዊዱ እየቀነሰ ይመጣል። this is because some of the water changes into vapor. This vapor will then escape into the atmosphere leaving behind the salt. ኦኬ ስለዚህ ምን ይደረጋል? ውሃን ሳልት የያዘው ውሃ ኢቫፖሬት ስናደርገው ውሃው ተኑ ያልቃል፣ መጨረሻ ላይ ጨው ይቀራል ማለት ነው። ስለዚህ በቀላሉ ጨዋችንን አገኘን ማለት ነው። and the fifth type is simple distillation. Distillation ማለት ነው is a method of separating component of liquid mixture or solid from liquid in a solution ይለናል። ኦኬ ምን ነው ሰፓሬት የሚያደርግልን? ሊኩዊድ ሜክስቸርን ነው ወይም ሶሊብል የሆነ ሶሊድን ከምን ከሊኩዊድ ልክ ቅድም አሁን እንዳየነው ማለት ነው። ኢቫፖሬሽን እንዳልነው ኢቫፖሬሽን አንዱን ብቻ ስንፈልግ ነው። ለምሳሌ ሳልቱን ብቻ ስንፈልግ ውሃውን አትነን የትም ሰደር ነው፣ ጨውን ብቻ ነው የምንፈልገው። ዲስቲሌሽን ከተባለ ግን ውሃውንም ጨውንም እንፈልገዋለን ማለት ነው። so the distillation process a separation of mixture is based on the difference in boiling point of the component. During distillation, when the mixture is heated in a distillation flask, the liquid will with a low boiling point is vaporized first. Low boiling point ያለው ቀድሞ ምን ያደርጋል? vaporize ያደርጋል። This vapor passes through a cooling tube which is called condenser እንለዋለን። ማቀዝቀዣ cooling tube ወይም condenser እንለዋለን where it is condensed into liquid. so vapor ያደረገው ወይ ቫፐሩ ፓርት ወደ ሊኩዊድነት ይቀየራል through a process of condensation ማለት ነው። then the liquid is then collected in a receiver. this clear liquid is known as distillate እንለዋለን። distillate ኦኬ አሁን እነዚህ ተርሞችን መያዝ አለብን። distillate, filtrate, residue ምናምን የሚባሉ ተርሞችን እንይዛለን። በዛ ላይ ደግሞ ሶሊድን ከሶሊድ ለመለየት ሶሊድን ከሊኩዊድ ቱ ኢሚሲብል የሆኑ ሊኩዊዶችን ለመለየት የምንጠቀመው ቴክኒክ የቱ ነው ተብሎ ሊጠየቅ ይችላል። ሶሊብል የሆነን ሶሊድ ከሊኩዊድ ለመለየት የምንጠቀመው ሜተድ የቱ ነው? ኦኬ ለምሳሌ ኢቫፖሬሽን እና ዲስቲሌሽን አንዱ ሜተድ ነው አልኳችሁ። ልክ እነዚህ እያንዳንዱን ከፋፍለን መገንዘብ መረዳት መቻል አለብን። ዝም ብለን ሸምድደን ከሆነ ይከብዳል።
ግን ሳይንሱን ኮንሰፕቱን እየተረዳ ነው ፕራክቲካሊ በተለይ የምንሞክረው ከሆነ because ይሄ our daily life ላይ ያለ ነገር ነው። ይሄ እንዳለ የምታዩት ነገር ማጥለል ማትነን ምናምን የሚባሉ ነገሮች በሙሉ ዴሊ ላይፋችን ውስጥ አለ። ቀን ተቀን ውሏችን ውስጥ እነዚህ ተግባሮች በሙሉ አሉ። ስለዚህ ኮንሰፕቹዋል ሆነን መረዳት ከቻል እጅግ በጣም ቀላል ነው። ነገር ግን ሸምድደን እንንቀሳቀስ ካል ሊከብደን ይችላል ማለት ነው። ኦኬ so for example to get a pure water from seawater simple distillation can be used. አሁን seawater ማለት ሳልት ያዘ ውሃ ነው ብለናል ከዚህ ቀደም። simple distillation ተጠቅመን ዋተርን ማግኘት እንችላለን፣ ጨውንም ማግኘት እንችላለን። when sample of seawater is heated in a distillation flask the water vapor and boils off at much lower temperature than the salt. okay በብዙ ቴምፕሬቸር ነው እንግዲህ vaporize የሚያደርገው ዋተሩ ከሳልቱ አንፃር። the vapor is condensed to a pure liquid water and collected in a receiver. So the salt remains as a residue in the distillation flask. አሁን እንደ residue እንደ ጽዳጅ ወይም እንደ ቆሻሻ ሆኖ እስር ላይ ይቀመጣል። ጨው ውሃው ቫፖሬት አድርጎ ሲያበቃ እንትን ይልናል ማለት ነው። ለምሳሌ አንድ ጥሩ ምሳሌ ልንገራችሁ። ምናልባት አረቂ እንዴት እንደሚወጣ የምታውቁ ከሆነ አረቂ ሲወጣ መጀመሪያ ለአረቂነት የሚውል ጥጁ የሚባል ነገር አለ። ጥጁ ማለት ለጠላም ለአረቂም የሚጠነሰስ ነገር ነው። ባጭሩ ሮ ማቴሪያል የሚባሉት አሉ አይደለ? ለአረቂነት የሚውሉ ሮ ማቴሪያሎች አንድ ላይ ተቀላቅለው ያለበት ሚክስ የተደረገ ሜክስቸር ነው እንግዲህ ጥጁ የሚባለው። እሱን ለአረቂ ማውጫ የምንጠቀመው ማሰሮ ላይ እናስቀምጠዋለን። ከዛ በእሳት ይመታል፣ ይፈላል። ከፈላ በኋላ ቫፖሬት የሚያደርገው ነገር አረቂው ነው፣ ንጹህ አረቂው ቫፖሬት አድርጎ በሆነ ሸምበቆ ነገር ወይም በሆነ ቲዩብ ነገር እየፈሰሰ ሌላ ኮንቴነር ላይ ኮዳ እንለዋለን። ያን ኮንቴነር እዛ ኮንቴነር ላይ ይቀመጣል። ኦኬ እንግዲህ ቫፖሬት እያደረገ በዛች ቲዩብ ላይ እየወረደ ይተቀመጣል፣ ኮዳ ተባለው ኮንቴነር ላይ ይቀመጣል ማለት ነው። ከዛ መጨረሻ ላይ ምን ይቀራል? አተላ የምንለው ፓርት እስር ማሰሮ ላይ ወይም ጓድ የምንለው ላይ ይቀመጣል ማለት ነው። ሶ ምን አደረግን ማለት ነው? አተላ የምንለውን ፓርት ለብቻው ለየን፣ አረቂ የምንለውን ለብቻ ለየን ማለት ነው። ይሄ ራሱ ምንድነው? ዲስቲሌሽን ነው። ሶ አረቂ እንዴት ነው የሚወጣው ከተባለ በሲምፕል ዲስቲሌሽን ወይም በዲስቲሌሽን ሜተድ ነው ማለት ነው። ልክ እንደዚህ ነው። ይሄን ፕሮሰስ ይዩት። ለምሳሌ አሁን እኔ ቲዩብ ወይም ሸምበቆ ያልኳችሁ ይሄንን ነው፣ ይሄንን ፓርት ኦኬ። ከዛ እዚህ ላይ ማሰሮ ወይም ጓድ ያልነው ነው። እዚህ ላይ በእሳት ይመታል፣ ከዛ ይፈላል፣ ቫፖራይዝ ያደርግና ወደዚህ ሄድና እዚች ሪሲቨሯ ወይም ቤከር የመሰለችው ወይም ፍላስክ የመሰለችው ምንድናት? በአረቂ ማውጫ ጊዜ ኮዳ የምንላት ፓርት ነች። በቀላሉ እንዲገባ ነው። ኦኬ ከዛ የፕሮሰስ ምን ያደርግልናል? ሁለት ነገሮችን ለየልን ማለት ነው። አረቂውን ለብቻው ለየልን፣ አተላውን ለብቻው ለየልን ማለት ነው። እዚህ ደግሞ ሳልትን እንዴት መለየት እንደምንችል ነው እዚህ ደግሞ የሚያሳየን እዚህ ፒክቸር ላይ የምናየው ማለት ነው። So a mixture of two miscible liquid can be also separated by simple distillation. Liquid which mix with each other to form a solution are called miscible liquid ይባላል። miscible ማለት ሁለት ሊኩዊዶች አንድ ላይ ተቀላቅለው ልንለያቸው የማንችላቸው ነገር። ለምሳሌ አልኮል ከዋተር ጋር ሚክስ ሊሆን ይችላል ይለናል እዚህ ላይ። አልኮልን ከዋተር ጋር አልኮል ስንል ለምሳሌ አረቂ ሊሆን ይችላል፣ ኦዞ አረቂ የምንለው ወይም ሎሚ አረቂ የምንለው ሊሆን ይችላል። ከዋተር ጋር ምን ይሆናል? ሚክስ መሆን ይችላል፣ ሚስብል ሶሉሽን መፍጠር ይችላል። ቤንዚን ከኦይል ጋር ሚክስ ሊያደርግ ይችላል፣ ሚስብል ሊኩዊድ ይባላሉ እነዚህ። ሶ ኮንሲደር ሚክስቸር ኦፍ አልኮል እና ዋተርን ኮንሲደር እናድርግ። ኦኬ ስለዚህ ኢታኖል which is an alcohol boils 78 ዲግሪ ሴንቲግሬድ። ኢታኖል እንግዲህ ቦይል የሚያደርገው በ78 ነው። ውሃችን ደግሞ ቦይል የሚያደርገው 100 ዲግሪ ሴንቲግሬድ ነው። then the mixture is heated. The alcohol which has the lower boiling point vaporizes more rapidly than the water. So vapor of alcohol passes through the condenser and then collected as a distillate in the receiver. እንግዲህ ቀደም ላይ አልኮል ባይዘው አልኮል ምናልባት ሳይንቲፊክ ኔም ነው ይችላል እንጂ ካቲካላ ወይም አረቂ የምንለው ነው። አረቂ የምንላችሁ ሞር እንዲገባን ዶሜስቲክ የሆነ ምርት ስለሆነ ነው።
እንደ ኤግዛምፕል ምነግራችሁ ሶ እዚህ ላይ ኮንደንሰር ምንለው ልክ ሸምበቆ ያልኳችሁ ወይም ስሙ የራሱ ስም አለው ልክ ይሄንን ማሰሮ ወይም ጓድ እንደምንለው የራሱ ስም አለው ልክ ይሄን ኮዳ እንዳልነው ሁላ ስለጠፋብኝ ነው በአጋጣሚ ስሙ ኤኒዌይ ኮንደንሰር እንበለው ስለዚህ አልኮልን ከዋተር ጋር ለመለየት አልኮልና ዋተር የተለያየ ቦይሊንግ ፖይንት ስላላቸው አልኮል በ78 ውሃ ደግሞ በ100 ዲግሪ ሴንቲግሬድ ስለሚፈላ ሁለቱንም አንድ ላይ በማፍላት ቀድሞ የፈላው አልኮሉ ነው አልኮሉ ቶሎ በኮንደንሰሩ አልፎ መነጠል ወይም ሰፓሬት ማድረግ ይቻላል ነው የሚለን እንግዲህ እዚህ ጋር Okay, so separation of mixture may require a combination of two or more technique ልንጠቀም ይችላል እስካሁን አንዳንድ ተጠቅመናል ግን ሁለት እና ከዛ በላይ የሆኑ ቴክኒኮችን ኮምባይን ልናደርግ እንችላለን for example mixture of common salt and sand can be separated by using a process of dissolving filtration and evaporation ማን ነው እንግዲህ ሚክስ የተደረገው common salt እና sand እታችኋል ጨውንና አሸዋ ተቀላቀለ ስለዚህ ምን እንጠቀማለን evaporation filtration እና dissolving እንጠቀማለን first stage ላይ separate ለማድረግ add water to the mixture ላይ add አደረግነው ማለት ነው dissolve አደረግነው ማለት ነው okay salt dissolve in water and form solution ፈጠረ okay but not sand ግን dissolve ያደርግ ምክንያቱም insoluble ነው በዋተር ሳንድ insoluble ነው then by using filtration ወይ ማጥለልን ወይ ማጣራት የሚለውን ቴክኒክ በመጠቀም ምን እናደርገዋለን ሳንድ can be separated from salt solution አሁን ሳንዱን አሸዋውን ከሳልት ሶሉሽን ለየነውና ሳልት ሶሉሽኑ ለብቻው ቀረ ማለት ነው finally evaporation እንጠቀማለን evaporation ማለት ውሃው እንዲጠን ጨው እንዲቀር እናደርገውና ፊልትሬቷን እናስቀራታ ማን ነው ፊልተር እናደርገውና ምን እናደርገዋለን ዋተሩ ስኬፕ ያደርጋል ሳንዱ ሳልቱ ብቻውን ይቀራል ማለት ነው ስለዚህ ሳልትና ጨው ሲቀላቀልብን ማን ነው አሸዋና ጨው ሲቀላቀልብን ሶስት ሜተዶችን እንጠቀማለን that is dissolving ወይ ማሟሟት እንጠቀማለን ሶሉሽን መፍጠር ከዛ ሶሉሽን ተፈጠርን በኋላ እናጠለዋለን ያ ማለት ሶሉሽን ለብቻው አሸዋውን ለብቻው ከዛ ጨውና ውሃውን ደግሞ የምንለይበት either distillation ልንጠቀም እንችላለን or evaporation ልንጠቀም እንችላለን ይለናል እንግዲህ ማለት ነው so የዛሬው ትምህርት ይሄን ይመስላል ማለት የቻፕተር 2 ፓርት 2 ወይም ክፍል 2 ማለት ነው ይሄንን ይመስላል እስካሁን ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ ለዚህ ቻናል ግን አዲስ ከሆናችሁ ላይክ ሰብስክራይብ እንዲሁም ሼር በማድረግና ሁልጊዜ የምለቃቸው ቪዲዮዎች ደግሞ እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት እጋብዛለሁ በሌላ ጊዜ እስከምንገናኝ ሰላም